የኮምቦልቻ ፈለገ ጥበብ አንደኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ ተገኝተናል። በዚህ ትምህርት ቤት ተማሪዎች ቢፈልጉ በክፍል ውስጥ እንዲያም ሲል በነፋሻው የዛፍ ጥላ ስር ትምህርታቸውን መከታተል ይችላሉ። ከአመታት በፊት የተተከሉት ቋሚ የፍራፍሬ ዛፎች ከምግብነት በዘለለ ለትምህርት ቤቱ ግርማ ሞገስ ሆነዋልና ነው። አሁን ደግሞ ከቋሚ የፍራፍሬ ዛፎቹ ምርት ሽያጭ በሚያገኘው ገቢ ትምህርት ቤቱ ለተማሪዎች ምገባ ገቢ የሚያመነጭበትን አማራጭ በማግኘቱ የከተማ ግብርና ተግባሩን አጠናክሮ በአትክልትና ፍራፍሬ ልማቱ ላይ በሰፊው ተሰማርቷል። ጎመን፣ ሰላጣ፣ ቲማቲም፣ ድንች የመሳሰሉ ነገሮችን ያው በአመት ሁለት ሶስት ጊዜ እንጠቀማለን። ቋሚ ተክል መቀየር አለብን ተብሎ በማንጎ፣ አቮካዶ፣ ፓፓያ እና ቡና የመሳሰሉ ነገሮችን መምሪያው በጀት በጅተው እነሱ አምጥተው እንዴት ነው ይሄ መስኖ ስላላችሁ ይህን እንጠቀምበት የሚል ሀሳብ አቀረቡ። እነሱ ያቀረቡትን ሀሳብ እሺ ብለን ተጠቀምን። ወደ አንድ ሺ አካባቢ ችግኞችን አምጥተው ሰጡን። ይህንን ምተውን አትክልት በሙሉ ተከል ነው። አሁን ላይ የትምህርት ቤቱ ቅጥር ግቢ ትርፍ ቦታ ከጊዜያዊ የአትክልት ልማት በተጨማሪ ከአንድ ሺህ በላይ የማንጎ፣ አቮካዶ፣ ፓፓያና ቡና ችግኞች ለምተውበት ምርትን እየተጠባበቁ ለአካባቢው ህብረተሰብና ለትምህርት ቤቱ ማህበረሰብም አማራጭ የአትክልት ምርት መገኛ ሆኗል። ትምህርት ቤቱ ማህበረሰብ በዚህ ተጠቃሚ ነው። ፍሬሽ የሆነ አትክልት ነው ከቦታው ላይ ተጠቅመን የምንሄደው። ሁለተኛ የትምህርት ቤቱ ማህበረሰብ አካባቢውም እንዲሁ በተመሳሳይ ገበያ አይሄድም። እዚሁ ትምህርት ቤት ላይ መጥቶ በሚደርስበት ሰዓት መጥተው እዚሁ ተጠቃሚ ነው ማህበረሰቡ። መጀመሪያ ትምህርት ቤቱን ለተማሪዎቹ ምቹና ሳቢ ማራኪ ለማድረግ የመጀመሪያው ስራ እሱ ነው። ግሪን ነው፣ አረንጓዴ ነው። የተማሪዎችን የመማር ፍላጎት ማነሳሳት ነው አንዱ የትምህርት ቤት አላማው። ሁለተኛ ከዚህ ገቢ ላይ የምታየው ትምህርት ቤቱ ሲጀመር ሲቆረቆር ጀምሮ የተቆረቆሩ ትልልቅ እጽዋቶች አሉ። አሁን ደግሞ ይህንኛውን አስቀጥለን እነዛኞቹ በፊት የተተከሉ ስለነበሩ የተዳቀሉ ወይም ምርጥ ዘር የሚባሉት አልነበረም። ይሄኛው ግን አሁን የምታየው ከሀርቡ መጥቶ የተዳቀለ ምርጥ ዘር የሚባለው ዘር ነው። እዚህ በአቮካዶም በማንጎም ተተክለው የምታያቸው ማለት ነው። ምቹና ለመማር ማስተማሩ ሂደት ማራኪ አካባቢን መፍጠር የቻለው የፈለገ ጥበብ አንደኛ ደረጃ ትምህርት ቤት የትምህርት ቤቱን የጥበቃና አትክልተኛ ሰራተኞች ጨምሮ ሌሎችም በስራው ተሳታፊ እንዲሆኑና ራሳቸውን በገቢ የሚደጉሙበትን አማራጭ መዘርጋቱን በስራው ተሳታፊ የሆኑ ሰራተኞች ይናገራሉ። መጀመሪያ እንቆፍራለን። ከዛ በኋላ እንደገና አትክልት በአይነት ቆስጣ፣ ሰላጣ እንዲሁ ጥቅል ጎመን እናለማለን። ሁሉንም በመሸጥ ጥቅም አግኝቻለሁ። ኧረ ቆንጆ ነው እንጂ በጣም ለህብረተሰቡን በቅርብ ያገኛል። በቀን በትኩሱ ያገኛል። እኛም ደግሞ ይችን ለዳቦ መግዣ ትንሽ በደንብ ትንሽ እናገኛለን። ለድርጅቱም ትንሽ እንጠቅማለን። ይህ ተግባር ተጠናክሮ ቢቀጥልና የአሰራርና ግብአት እገዛ ቢደረግላቸው ደግሞ ይበልጥ ውጤታማ መሆን እንደሚችሉ በስራው እየተሳተፉ ያሉ ሰራተኞች እምነታቸው ነው። ብዙዎቻችንም እንዲሁ ከልምድ የተነሳ ነው እንጂ የዚህ ልምምድ የለንም እና እነሱ የምናገኝ ለምሳሌ አንዳንድ ነገሮች ማዳበር፣ ያው የሚረጨው ምናምን በዚህ ቀን እርጩት፣ በዚህ እንዲህ አድርጉት፣ ይሄን እንደዚህ ነው ሚልም ያስፈልጋል። አንዳንድ ቀን ብቅ እያሉ ቢያዩን የበለጠ ምርታማነት እንሆናለን። እኛም ድርጅቱን እንጠቅማለን፣ እኛም እንጠቀማለን። አተካከል፣ አዘራር ሁኔታውን እያዩ ርጭትን በዚህ ቀን እንደዚህ ቢያደርጉን በጣም ከፍተኛ ለድርጅቱም ለእኛም ጠቃሚ ነው እላለሁ። የሚችል ምን ተግባሩ ለተማሪዎችና ለትምህርት ቤቱ ማህበረሰብ ሰርቶ ማሳያ መሆን ችሏል የሚሉት የትምህርት ቤቱ ምክትል ርዕሰ መምህርት አለም መሐመድ በአትክልትና ፍራፍሬ ልማቱ በሚገኝ ገቢ የትምህርት ቤቱ ችግረኛ ተማሪዎች ምገባ እንዲደረግላቸው ያስቻለ ገቢ የተገኘበት ተሞክሮ መሆኑንም አንስተዋል። ከዚህ ትምህርት ቤት እንድመስራ ከቻል እኛም ቤታችን ይህን ነገር እንስራው ብለው እንዲሉ ነው። የትልቁ ስራ እሱ ነው። ሲቀጥል ከዚህ ትምህርት ቤት ምገባለን 150 ተማሪዎች አሉን። ያን ምገባ የምናካሄደው ትልቁን ገቢ የምናገኘው ከዚህ ካተክልት ነው። ሩዝ ይዘጋጅላቸዋል። ለሩዝ መግረጃ፣ ለዘይት፣ ለሽንኩርት፣ ለመሳሰሉት ለነዚያ ግብአቶች የምናሟላው ከዚህ ከአትክልት በምናገኘው ገቢ ነው። ሲቀጥል በአካባቢው ማህበረሰብ ንጹህ አትክልት ወስዶ እንዲጠቀም ማድረግ ነው። ትልቁ ስራ እሱ ነው እና እነዚህም ጥቅሞች አሉት። እንደ ትምህርት ቤት በጣም ነው የተጠቀምበት። ትምህርት ቤቱ በዚህ በኩል ከሚያገኘው ገቢ ለዝቅተኛ ሰራተኞች ድጎማ ከማድረጉ ባሻገር ሰራተኞች የራሳቸውንና የአካባቢያቸውን ህብረተሰብ የአትክልትና ፍራፍሬ ፍላጎት ለማሟላት አጋዥ ሆኖ በመገኘቱ ተሞክሮ እንዲጠናከር የባለድርሻ አካላት እገዛ ወሳኝ በመሆኑ በትኩረት እንዲመለከቱትና ተግባሩ በተሻለ አሰራር እንዲጠናከር ጥሪ አቅርበዋል። ትልቁ ነገር የሀሳብ እገዛ ነው። ሀሳብን ተቀብሎ ማገዙ ትልቅ ነገር ነው። እንደ ትምህርት ቤት ሁሉም ማህበረሰብ ማለት ይችላለሁ ይህን አትክልት በተቻለው አቅም ለመንከባከብ ወደኋላ የለም። የምታያቸው እነዚህ የጓሮ አትክልቶች ብቻ ሳይሆኑ አበባዎች አሉን፣ ቋሚ ዛፎች አሉን። እነዚህን ከመከባከብ ከመጠበቅ አንጻር ከጥበቃ ሰራተኛው ጀምሮ እስከ ትምህርት ቤት አስተዳደር ያለ የትምህርት ቤት ሰራተኛ በሙሉ ለትምህርት ቤቱ ግቢ ውበት ሁሉም በቋሚነት እየሰራ ነው ማለት ይችላሉ። ማዳበሪያ፣ ሌሎች የተባይ ማጥፊያ መድኃኒቶች እነሱን እገዛ ቢያደርጉልን ጥሩ ነው እላለሁ።